ሰላም እንዴት ናችሁ? እንደምታስታውሱት ከዚህ በፊት በፓርት 2 ቪዲዮ ሁሉም አርዲቢኤምኤስዎች ወይም ሪሌሽናል ዳታቤዝ ማኔጅመንት ሲስተሞች ዳታን ክሬት፣ ሪድ፣ አፕዴት እና ዲሊት ማድረግ እንደሚችሉ አውርተናል። በሌላ ቪዲዮ ደግሞ SQL ሰርቨር ማኔጅመንት ስቱዲዮ ውስጥ ያለ ቱልን በመጠቀም ከSQL ሰርቨር ዳታቤዝ እንዴት ዳታን መመልከት እንደምንችል አይተናል። አሁን ደግሞ ኩዌሪ በመጻፍ እንዴት ዳታን ሪድ ወይም ሪትሪቭ እንደምናደርግ እንይ። ኮኔክት አድርጋችሁ ካልሆነ SQL ሰርቨር ማኔጅመንት ስቱዲዮን ክፈቱና ኮኔክት አድርጉ። ከዛም ኩዌሪ መጻፊያውን እንክፈት። ይሄን ለመክፈት እዚህ ቱል ባር ጋር ኒው ኩዌሪ የሚለውን ክሊክ በማድረግ ወይም እዚህ ሰርቨር ኔም ላይ ራይት ክሊክ አድርገን ኒው ኩዌሪ የሚለውን በመምረጥ መክፈት እንችላለን። እንደምታዩት ኩዌሪ መጻፊያውን ከፍቶልናል። ከዚህ ቀጥሎ የምንሰራውን አብራችሁ ለመስራት ቪዲዮ 5 ጋር የሰጠሁትን ሳምፕል ዳታ ዳውንሎድ አድርጋችሁ ወደ SQL ሰርቨር ኢምፖርት እንድታደርጉ ላስታውሳችሁ እወዳለሁ። ይህ አምስተኛ ቪዲዮ ወይም ፓርት 5 እነዚህን ፋይሎች እንዴት ዳውንሎድ እንደምታደርጉና እንዴት ወደ SQL ሰርቨር ኢምፖርት እንደምታደርጉም በዝርዝር ያሳያል። አሁን ዳታውን ከየትኛው ዳታቤዝ እንደሚሰጠን ማመልከት አለብን። ይህን ለማድረግ ዩዝ ብለን የራሳችንን ዳታቤዝ ስም እንጽፋለን። አሁን SQL ሰርቨር የቱን ዳታቤዝ እንደሚጠቀም አወቀ ማለት ነው። ቀጥለን ዳታን ሪትሪቭ ማድረጊያ ወይም ሪድ ማድረጊያ ኩዌሪ እንጻፍ። እዚህ ጋር እንደሚታየው በመጀመሪያ ሴሌክት የሚል ቃል ተጠቅመናል። ይህም ማለት ሴሌክት እያደረግን ወይም እየመረጥን ነው ማለት ነው። ሴሌክት የSQL ኪወርድ ነው። ኪወርድ ማለት SQL የተለያዩ ተግባራትን ለማከናወን የሚጠቀምባቸው ወይም በSQL የተለየ ትርጉም ያላቸው ቃላት ናቸው። ስለሆነም ሴሌክትን ስንጠቀም ምን ማለት እንደፈለግን ያውቃል። ይህቺ እዚህ ጋር የምትታየው ስታር የምትወክለው ኦልን ነው። ስለሆነም ኢምፕሎይስ ቴብል ውስጥ ያለውን ሁሉንም ዳታ አሳየን እያልነው ነው። እዚህ መጨረሻው ጋር የጨመርነው ሰሚኮለን ደግሞ ልክ ኢንግሊሽ ሴንተንስ በፉል ስቶፕ እንደሚዘጋ ወይም አማርኛ አረፍተ ነገር በአራት ነጥብ እንደሚያልቅ የSQL ኩዌሪ በሰሚኮለን ነው የሚዘጋው። አሁን ኩዌሪያችንን ረን አድርገን ዳታውን ማየት እንችላለን። ራን ለማድረግ ከርሰሩን ከጻፍነው ኩዌሪ ውስጥ አንዱ ጋር እናድርግና መጀመሪያም መሀልም መጨረሻም ቢሆን ችግር የለውም። እዚህ ጋር ኤክስኪዩት የሚለውን በተን ክሊክ በማድረግ ወይም ከኪቦርድ F5ን በመጫን የጻፍነውን ኩዌሪ ኤክስኪዩት ማድረግ እንችላለን። እንደምታዩት ሁሉንም በኤምፕሎይስ ቴብል ውስጥ ያለውን ዳታ ሰጥቶናል። ጠቅላላ የሰጠን የሮውስ ብዛት እዚህ ጋር እንደሚታየው 25 ነው። አንዳንዴ ኤክስኪዩት ስታደርጉ የተወሰነውን የኩዌሪ ፓርት ሳታውቁ ትመርጡና ረን ልታደርጉ ስትሉ ኤረር ሜሴጅ ያመጣል። ምክንያቱም ያልተሟላ ኩዌሪ ራን ለማድረግ እየሞከራችሁ ስለሆነ ነው። ስለዚህ ወይ ኩዌሪውን ሁሉንም መምረጥ አሊያም ኩዌሪ ውስጥ አንዱ ቦታ ክሊክ አድርገን ኤክስኪዩት የሚለውን በተን ክሊክ በማድረግ ወይም ከኪቦርድ F5ን በመጫን ዳታውን ማየት እንችላለን። ይህ ኩዌሪ ሁሉንም በኤምፕሎይስ ቴብል ውስጥ ያለ ዳታ ነው የሰጠን፣ ሁሉንም ስጠን ብለን ስለጻፍን እንበልና አለቃችሁ በድርጅት ውስጥ ያሉ ሰራተኞችን አይዲ፣ ስም እና የሚያገኙትን ደሞዝ ብቻ እንድታሳዩት ቢጠይቃችሁ እንዲህ አይነት ኩዌሪ በመጻፍ ዳታውን ለአለቃችሁ ማሳየት ትችላላችሁ። ይህንን ኩዌሪ ኤክስኪዩት ለማድረግ እዚህ ጋር ኤክስኪዩት የሚለውን በተን ክሊክ እናድርግ ወይም ከኪቦርድ F5ን መጫን እንችላለን። እንደሚታየው የሰራተኞችን አይዲ፣ ስም እና ደሞዝ መርጦ ሰጥቶናል። ቅድም የጻፍነው ሴሌክት ኦል የሚለውም ሆነ ይሄኛው ሴሌክት ኢምፕሎይ አይዲ፣ ፈርስት ኔም፣ ላስት ኔም፣ ሰለሪ የሚለው እያንዳንዱ አንድ ክሎዝ ወይም አንድ ሀረግ ነው። ስለሆነም ሴሌክት ክሎዝ ይባላል። ልክ በቋንቋ ውስጥ እንዳለ ክሎዝ ወይም ሀረግ ማለት ነው።
እዚ ጋር ደግሞ from clause አለ። ይሄ ደግሞ ዳታውን ከየትኛው ቴብል እንደሚሰጠን የምንነግርበት clause ነው። እያንዳንዱ clause የራሱ በሆነ አዲስ መስመር ላይ ቢጻፍ ይመከራል፣ ምክንያቱም readability ይጨምራል። እኛ የጻፍነውን query በኋላ ላይ ራሳችን ተመልሰን ስናየውም ሆነ ሌላ ፕሮግራመር ሲያነበው በቀላሉ መረዳት እንዲችል ይሄን convention መከተል ጠቃሚ ነው። እነዚህ clauseዎች የሚጻፉበት ቀደም ተከተልም አለ። በእንግሊሽ I will go የሚለው አረፍተ ነገር ውስጥ ያሉትን ቃላት ቀደም ተከተል ብናቀያይርና will I go ብናደርገው ትርጉሙ ይለያያል። ልክ እንደዛው ለSQL የክሎዞችን ቀደም ተከተል መጠበቅ አስፈላጊ ነው። ስለሆነም መጀመሪያ የሚመጣው select clause ነው። ከዛም from clause ይከተላል። መጀመሪያ ምን ዳታ እንደምንፈልግ እንጽፋለን፣ ከዛም ከየትኛው ቴብል እንደምንፈልግ እንጽፋለን ማለት ነው። ይሄንን بنናዛባ ምን እንደሚፈጠር እንይ። እንደምትመለከቱት error message እያሳየን ነው። ዳታውን አይሰጠንም። በቀጣይ ቪዲዮ ሌሎችንም SQL clauseዎች እየተማርናቸው እንሄዳለን። query ስንጽፍ ተነባቢነቱን ወይም readability-ውን ለመጨመር በቃላት መሃከል space መጠቀም አለብን። እንደምታዩት በእያንዳንዱ ቃል መሃከል space አለ። ይሄንን space ብናጠፋ እንደሚታየው query-ው ለማንበብ አዳጋች ይሆናል። ስለሆነም space-ን መጠቀም እንዳትረሱ። ቀደም እንዳየነው በconvention ወይም በስምምነት ከእያንዳንዱ SQL query መጨረሻ semicolon ማስቀመጥ አለብን። ነገር ግን ይሄ በአብዛኛው ግዴታ አይደለም። ሆኖም አንዳንድ ዳታቤዞች ጋር እንደ Oracle ያሉት ጋር ግዴታ የሚሆንበት ጊዜ አለ። ለምሳሌ ከአንድ በላይ የሆነ query በአንድ ላይ execute ስናደርግ semicolon ከሌለ error የሚፈጠርባቸው ኬዞች አሉ። ስለሆነም በconventionው መሰረት ሁልጊዜም semicolon መጠቀም ጥሩ ልምድ ነው። እንደምታዩት እንደ select ያሉ SQL keywordዎችን በሙሉ capital letters መጻፍ ሌላው convention ወይም ስምምነት ነው። capital ባናደርጋቸውም query run ያደርጋል። ግን እንደምታዩት keywordዎችን ከሌሎቹ የquery ክፍል በትክክል ለይተን ማየት ስለሚያስችለን conventionን መከተል መልካም ነው። ለሪዴብሊቲ የምንሰጠው ዋጋ ለምንጽፈው ኩዌሪ ያለንን ጥንቃቄ የሚያሳይ ስለሆነ ከጅማሬው እነዚህን ልማዶች ማዳበር ጥሩ ነው። ኮልመን ኔሞችንም እንደዚህ ኢንደንት አድርጎ ማስቀመጥ በጣም ጠቃሚ ነው። ነገሮችን በቀላሉ ለመለየት ወይም ለማየት ያስችላል። በሴሌክት ክሎዝ ውስጥ ከቴብሉ ኮልመኖች በተጨማሪ ማንኛውንም ስትሪንግ ወይም ስትሪንግ ሊትራል ማካተት እንችላለን። ለምሳሌ እንደምታዩት ጁን የሚል ስትሪንግ ጨምረናል። የትኛውንም ስትሪንግ ሊትራል በየትኛውም SQL ክሎዝ ውስጥ ስንጠቀም በሲንግል ኮቴሽን ውስጥ ማስቀመጥ አለብን። ይህንን ካላደረግን ኤረር ይፈጠራል። ይህንን ኮቴሽን ጁን ከሚለው ስትሪንግ ላይ ብናጠፋ እንደሚታየው ኤረር ሜሴጅ እያሳየን ነው። ስትሪንጉ በኮቴሽን ስላልተቀመጠ ከኮሎመኖች እንዳንዱ እንደሆነ ያስበውና ቴብል ውስጥ ቼክ ሲያደርገው ስለሚያጣው እንዲህ አይነት ኤረር ይፈጠራል። ቁጥር ሲሆን ግን በኮቴሽን ውስጥ ባናስቀምጠውም ችግር የለውም። ለምሳሌ select clause ውስጥ የምናስገባቸው ስትሪንጎች አንድ ቃል ብቻ ሳይሆን ብዙ ቃላትም ሊሆኑ ይችላሉ። አንዳንዴ ደግሞ በስትሪንግ ውስጥ እንደ ስትሪንጉ አካል አድርገን ሲንግል ኮቴሽንን ማስገባት ልንፈልግ እንችላለን። ለምሳሌ ጁንስ ሳላሪ አማውንት ወይም የጁን ደሞዝ ብለን ማስገባት ብንፈልግ ይህችን አፖስትሮፊ ኤስ እንደዚህ ዝም ብለን መጨመር አንችልም፣ ምክንያቱም ከሲንግል ኮቴሽን ጋር ስለሚምታታበት ኤረር ይፈጠራል። ረን እናድርገውና እንየው። እንደምታዩት ኤረር እያሳየ ነው። ይህን ለማስወገድና አፖስትሮፊ ኤስን ለመጨመር ማድረግ ያለብን ከጎኑ አንድ ተጨማሪ ሲንግል ኮቴሽን ማስገባት ነው። አሁን እንደሚታየው ችግሩ የለም። ቀድመን እንዳየነው select clause አንድ እና ከዛ በላይ የኮሎመን ዝርዝር ሊይዝ ይችላል። ሁሉንም የኤምፕሎይስ ቴብል ዳታ ማየት እንችላለን ወይም መርጠን የተወሰኑትን ማየት እንችላለን።
ይሄ select clause አንድ ኮለመን ያለው ነገር ግን እንደምታዩት የሰጠን ሪዛልት ውስጥ የተደጋገመ የማኔጀር አይዲ ይታያል። ይሄ የሆነው አንድ ማኔጀር የብዙ ሰራተኞች አለቃ ስለሚሆን ነው። ለዛም ነው በእያንዳንዱ ሰራተኛ ቁጥር ልክ የሆነ የማኔጀር አይዲ ዝርዝር የሰጠን። ተጨማሪ ኮለመኖችን እናስገባና ማ የማን ማኔጀር እንደሆነ እንይ። ነገር ግን የማኔጀሮቹን አይዲ ሳይደጋገም ማየት ብንፈልግ ማለትም ድግግሞሹን አስወግዶ አንዱን አለቃ አንድ ጊዜ ብቻ እንዲያሳየን ብንፈልግ እንዲህ ማድረግ እንችላለን። እንደምታዩት ሳይደጋግም ያሉትን ማኔጀሮች አይዲ አንድ ጊዜ ብቻ ያሳየን ነው። ይህንን ያደረገልን እዚህ ጋር ያስገባ ነው distinct የሚለው ኪወርድ ነው። distinctን በመጠቀም ድግግሞሽን ማስወገድና የተጣራ መረጃ ማየት እንችላለን። distinctን ከዚህ query መልሰን ብናወጣው እንደሚታየው ድግግሞሽ ያለው መረጃ ነው የሚሰጠን። ከሌሎቹ ኮለመኖች ጋር ቢሆን ይህ መረጃ መደጋገሙ ችግር የለውም። ማለትም ከጎኑ የሰራተኞች መረጃ ቢኖር የእያንዳንዱም ሰራተኛ አለቃ ማየት አስፈላጊ ነው። ነገር ግን በዚህ ኬስ ማየት የፈለግነው የአለቆቹን አይዲ ብቻ ስለሆነ ድግግሞሹ አያስፈልገንም። ስለዚህ distinctን በመጠቀም ይህንን ችግር ማስወገድ እንችላለን ማለት ነው። በኦራክል select clause ውስጥ pseudo colon በማስገባት አንዳንድ ዳታዎችን ማግኘት እንችላለን። ለምሳሌ እዚህ ጋር የምትታየው ሲስዴት ዙዶ ኮለመን ነች። የዛሬውን የሲስተም ዴት ትሰጠናለች። እነዚህ ዙዶ ኮለመን ፊዚካሊ የኛ ዳታቤዝ ውስጥ የሉም። ነገር ግን ኩዌሪ በመጻፍ ካሉበት አክሰስ ማድረግ እንችላለን። SQL ሰርቨር በአሁኑ ሰዓት እንዲህ አይነት ፈንክሽናሊቲ የለውም። ቢሆንም እንደ አንድ SQL ባለሙያ ስለ ኦራክልም ጎን ለጎን ማወቅ ስለሚጠቅም ነው የኦራክል ብቻ የሆኑትንም ተጨማሪ ነገሮች በዚህ ቪዲዮ ውስጥ የማካትተው። ሌሎቹ ነገሮች ለሁሉም ያው ስለሆኑ የተለየ ነገር ሲኖር እንዲህ አሳውቃቸዋለሁ። ይሄ የኦራክል ስለሆነ ኩዌሪውን እዚህ SQL ዴቨሎፐር ውስጥ ብቻ ነው ማሳየት የምችለው። ሌላው ዙዶ ኮለመን ዩዘር ነው። ዩዘርን በመጠቀም በአሁኑ ሰዓት ዳታቤዛችን ላይ እየሰሩ ያሉ ዩዘሮችን ስም ማየት እንችላለን። የእነዚህን ዙዶ ኮለመኖች ቫሊዩ ኤዲት ማድረግም ሆነ ማጥፋት አንችልም። ነገር ግን እንዳየነው ኩዌሪ በመጻፍ አክሰስ ማድረግ እንችላለን። ሮ አይዲ ደግሞ የእያንዳንዱን በዚህ ሪዛልት ውስጥ ያለ ሮ አይዲ ያሳየናል። ኔክስት ቫል፣ ካር ቫል የሚባሉም ዙዶ ኮለመንስ አሉ። እነዚህን ወደፊት ስለ ሲኩዌንስ ስንማር እናያቸዋለን። በSQL ሰርቨር ሲስተም ዴት ማየት ስንፈልግ ጌት ዴት የሚለውን ፈንክሽን መጠቀም እንችላለን። በኦራክል ፊዚካሊ ዳታቤዛችን ውስጥ የሌሉ ነገር ግን አክሰስ የምናደርጋቸው ኮለመኖች እንዳሉ ሁሉ ዳታቤዛችን ውስጥ የሌለ ቴብልም አለ። ይህ ቴብል ዱዋል ይባላል። ልክ ፍሮም ኤምፕሎይስ ብለን እንደምንጽፍ ፍሮም ዱዋል ብለን እንጠቀምበታለን። አንዳንድ ነገሮችን በፍጥነት ለመስራት ስንፈልግ ወይም ደግሞ ዳታቤዛችን ውስጥ ቴስት የምናደርግበት ዳታ ከሌለን ይህንን ዱዋል ቴብል እንጠቀማለን። ይህ ዱዋል ቴብል የተለያዩ ነገሮችን ለማከናወን ይጠቅማል። ለምሳሌ ካልኩሌሽን ለመስራት፣ ማንኛውንም ስትሪንግ ለማሳየት ቅድም ያየናቸውን ዙዶ ኮለመኖችንም ለማሳየት። እንደምታዩት ይህንን ዱዋል ቴብል እንደ ማሟያ እየተጠቀምንበት ነው፣ ምክንያቱም ዳታውን እያየን ያለነው ከቴብሉ ከራሱ አይደለም። ይሄ ቴብል ውስጡ ምን አለ የሚለውን ብናይ እንደምታዩት አንድ ደሚ የሚባል ኮለመን እና አንድ ቫሊዩ ብቻ ነው ያለው። ነገር ግን ከላይ እንዳየነው የተለያዩ ተግባራትን ለማከናወን እንደ ረዳት ቴብል ያገለግላል። እንዳልኩት ይህም ዱዋል ቴብል
በአሁኑ ጊዜ በSQL ሰርቨር የማይገኝ ፈንክሽናሊቲ ነው። ወደ SQL ሰርቨር ማኔጅመንት ስቱዲዮ እንመለስና አለቃችን የሰራተኞችን ሙሉ ስም በአንድ ኮሎመን ማየት ቢፈልግ ማለትም ፈርስት ኔም እና ላስት ኔም አንድ ላይ ተያይዘው ማየት ቢፈልግ ኳሪያችንን በዚህ መልኩ እናሻሽላለን። እንደምታዩት ፈርስት ኔም እና ላስት ኔም በሁለት የተለያየ ኮሎመን ውስጥ መሆናቸው ቀርቶ አንድ ላይ ተያይዘው በአንድ ኮሎመን ውስጥ መጥተዋል። ይሄ ኮንካቲኔት ማድረግ ወይም አያያዝ ይባላል። ይሄንን ያደረግነው ደግሞ እዚህ ጋር በመትታየው የመደመር ምልክት ነው። ነገር ግን እንደምታዩት ስሞቹ ማከል ምንም ስፔስ የለም። ስፔስ አለመኖሩ ደግሞ ስሙን በትክክል ለመረዳት ወይም ለማንበብ አዳጋች አድርጎታል። ስፔስ ለመጨመር አሁንም በሁለቱ ስሞች ማከል ስፔስን ኮንካቲኔት ማድረግ ነው ያለብን። ነገር ግን ስፔስን እንደ ኮሎመን ዝም ብለን መጨመር አንችልም። ይልቁን እንደዚህ ኮቴሽን አድርገን በኮቴሽኑ ማከል ነው ስፔስን ማስገባት የምንችለው። መሃል ውስጥ ክሊክ እናድርግና ከኪቦርድ ስፔስ ኪን እንጫን። እንደምታዩት ስፔስ ጨምሮልናል። ኩዌሪውን ረን እናድርግና ልዩነቱን እንይ። እንደምታዩት አሁን ስሞቹ በትክክል ይነበባሉ። በዚህ መልኩ የትኛውንም ቃልም ሆነ ስፔስ ኮንካቲኔት ማድረግ እንችላለን። ለምሳሌ ከሰራተኞች ሙሉ ስም ከፊትና ከኋላ ቃላትን ኮንካቲኔት እናድርግ። ይሄ ማለት የከሌ ደሞዝ ይሄን ያክል ነው እንደማለት ነው። እንግዲህ ኮንካቲኔት የምናደርገው በዚህ መልኩ ነው ማለት ነው። ትምህርቱ ይቀጥላል፣ ግን ከዛ በፊት ይህንን ቪዲዮ ከወደዳችሁት እና ጠቃሚ ሆኖ ካገኛችሁት ከታች ላይክ የምትለው ምልክት ክሊክ በማድረግ አሳውቁኝ፣ ለሌሎችም ሼር አድርጉ። ቀጣይ ቪዲዮችን አፕሎድ ሳደርግ ማስታወሻ እንዲደርሳችሁ ሰብስክራይብ የምትለው ምልክት ክሊክ አድርጉ። እንደምታዩት ይህ ኮሎመን ስም የለውም። ስለሆነም ዳታውን የሚያይ ሰው ምን እያየ እንደሆነ የሚያስረዳው ነገር የለም። ይህን ለመቀየር ኤሊያስ ኔም እንጠቀም። ኤሊያስ ኔም ጊዜያዊ ወይም ቴምፖራሪ ስም ነው። ዳታቤዙ ላይ ያልተመዘገበ ነገር ግን ለሲምፕሊሲቲ ሲባል በኩዌሪ ውስጥ የምንጠቀምበት ጊዜያዊ ስም ነው። ኤሊያስ ኔም ለመስጠት አዝ የሚል ኪወርድ እንጠቀማለን። እንደምታዩት አሁን ኮንካቲኔት ያደረግነው ስም ኮሎመን ኔም ተደርጎለታል። አዝን ባንጠቀምም ኩዌሪው ሪዛልት ይሰጠናል። ነገር ግን አሁንም ለሪዴቢሊቲ ሲባል መጠቀሙ ይሻላል። ለቴብሎችም ጊዜያዊ ስም ወይም ኤሊያስ ኔም መስጠት ይቻላል። አንዳንዴ እንዲሁም በጣም አስፈላጊ የሚሆንበት ጊዜ አለ። ለምሳሌ ሁለት ቴብሎችን በጆይን በምናገናኝበት ጊዜ ሁለቱ ቴብሎች ተመሳሳይ ኮሎመን ካላቸው ኩዌሪ ስንጽፍ አምቢጊዩቲ ወይም መምታታት ይፈጠራል። ይህ እንዳይፈጠር እነዚህን ተመሳሳይ ኮሎመኖች ስንጽፍ ከፊታቸው የቴብላቸውን ስምና ዶት እናስገባለን። ይህን ሲያይ ኮሎመኑን ከየትኛው ቴብል እንደሚያመጣው ያውቃል። ይህ ደግሞ ሙሉውን የቴብል ስም ከተጠቀምን አድካሚ ስራ ነው የሚሆነው። ስለሆነም ለቴብሎቹ አጠር ያለ ኤሊያስ ኔም እንሰጣቸዋለን። ይህን ማድረግ ስራን የሚያቀል ብቻ ሳይሆን ኩዌሪውን የበለጠ ለመነበብ የሚያመች ያደርገዋል። የቴብል ኤሊያስ ኔም ለመስጠት በዚህ መልኩ እንጽፋለን። ይሄ የጆይን ኩዌሪ ባይሆንም አጠቃቀሙ ተመሳሳይ ነው የሚሆነው። ከኮሎመኖቹ ስም ፊት የቴብሉን ኤሊያስ ኔም ማስገባት ነው። እነዚህን የኮሎመን ኤሊያስ ኔሞች መጠቀም ያለብን እዚሁ ሴሌክት ክሎዝ ውስጥ ብቻ ነው። ወደፊት ሌሎች ክሎዞችን መጻፍ ስንጀምር፣ ለምሳሌ ዌር ክሎዝን ስንማር ሴሌክት ክሎዝ ጋር የሰጠነውን ኮሎመን ኤሊያስ ኔም ዌር ክሎዝ ጋር ሄደን ለመጥራት ብንሞክር ስለማያውቀው ኢረር ይፈጠራል። ስለሆነም ሴሌክት ክሎዝ ጋር የሰጠነውን ኮሎመን ኤሊያስ ኔም ሌላ ክሎዝ ውስጥ መጥራት የለብንም፣ ስለማያውቁት ኢረር ይፈጠራል። ነገር ግን ኦርደር ባይ የሚባለው ክሎዝ ሶርት ለማድረግ ከሴሌክት ክሎዝ ጋር ስለሚሰራ እነዚህን የኮሎመን ኤሊያስ ኔሞች ያውቃቸዋል። ስለዚህ ኦርደር ባይ ክሎዝ ውስጥ ብንጠራቸው ኢረር አይፈጠርም ማለት ነው።
from clause ውስጥ የተጠቀምነው የtable alias name ግን ሌላ ቦታ ብንጠራው ሁሉም ጋር ይታወቃል ምክንያቱም ሁሉም ስራቸውን የሚሰሩት በfrom clause ላይ ተመስርተው ስለሆነ ለtable የሰጠነውን alias name ያውቁታል ይሄንን query እንመልከት run እናደርገውና ውጤቱን እንይ እንዴ አይነት error message ያሳየን ነው ችግሩን እንፈልግ እንደምታዩት እዚህ ጋር የተጠቀምነው full name የሚለው alias name በመሃከል space አለው የቀድሞ underscore ስለነበረው እንደ አንድ ቃል ነው የሚያየው አሁን ግን በመሃል space ላስገባን ነው error message ያሳየን መጀመሪያ እንዳልኩት alias name ለcolumn ወይም ለtable temporary name ነው ግን temporary name ቢሆንም የኮለመን እና ቴብል ስም አሰጣጥን መርህ መከተል አለበት ለቴብል እና ለኮለመን በመሃከሉ ስፔስ ያለው ስም መስጠት አይቻልም መጠቀም የምንፈልገው alias name ስፔስ እንዲኖረው ከፈለግን ያንን ማድረጊያ ሌላ መንገድ አለ ይሄ መንገድ double quotationን መጠቀም ነው alias name-ን double quotation ውስጥ እናስገባለን እንደምታዩት አሁን ምንም ችግር የለም ስፔስ ያለውን alias name መጠቀም ይችላል ይሄ double quotation ቀድም ስንጠቀመው ከነበረው single quotation ጋር እንዳይምታታባችሁ እዚህ ጋር የተጠቀምነው single quotation for the month of january የሚለው string የዳታው አካል ሆኖ እንዲካተት ነው ነገር ግን double quotation የተጠቀምነው ለheader ወይም ለcolumn name ነው እንዳልነው temporary ቢሆንም የcolumn alias name እንደ column name ሆኖ ነው የሚያገለግለው ስለዚህ መቼ double quotation እንደምንጠቀም ግልጽ ነው ማለት ነው double quotation እንድንፈልግ ያደረገንም በalias name መሃከል space እንዲጨመር መፈለጋችን እንደሆነ ተነጋግረናል ሌላው double quotation እንድንጠቀም የሚያደርገን ሁኔታ ደግሞ በalias name ውስጥ special characters እናካትት ነው special character የሚባሉት ከፊደላትና ቁጥሮች ውጪ የሆኑ አንዳንድ ምልክቶች ናቸው ለምሳሌ እንደ star dollar ምልክት forward slash backward slash እና የመሳሰሉት ናቸው እነዚህን special characters alias name ውስጥ ማስገባት ከፈለግን double quotation መጠቀም አለብን ይህንን query run ለማድረግ ብንሞክር እንደምታዩት error message ያሳየናል ስለሆነም ይህን error message ለማስወገድ alias name-ን double quotation ውስጥ ማስገባት አለብን አሁን በትክክል ራን አድርጓል ሌላው ኬዝ ደግሞ ቁጥር ከፊት ሲመጣ ነው የalias name በቁጥር እንዲጀምር ከፈለግን የግድ double quotation ውስጥ ማስገባት አለብን ምክንያቱም የኮለመን ስም አሰጣጥ ህግ ይህንን አይፈቅድም ይሄ query run ስናደርገው error ያመጣል ምክንያቱም ከፊት አራት ቁጥርን ስላስገባን ነው double quotation ውስጥ አስገብተን run ብናደርገው እንደምታዩት ችግሩ ተፈቷል ቁጥር ከፊት ሲመጣ ብቻ ነው ይህ ችግር የሚያጋጥመን ከመሃል የቱም ጋር ቁጥር ቢገባ ችግር የለውም እንደምታዩት ከመሃከል አራትን አስገብተን ምንም error አላጋጠመንም በትክክል ራን አድርጓል አንዳንዴ ከquery ያገኘነው result copy አድርገን ሌላ ቦታ በመውሰድ ለምሳሌ microsoft word ጋር ወይም excel ጋር በመውሰድ ልንጠቀምበት እንችላለን ይህን ለማድረግ እዚ ያገኘነው result ውስጥ አንዱ ጋር ክሊክ እናድርግና control plus n ከኪቦርድ በመጫን ሁሉንም እንምረጥ ከዛም የመረጥነው result ላይ right click እናድርግና copy with headers የሚለውን እንምረጥ ሄደሩን መምረጡ ዳታው ምን እንደሆነ ለመለየት ስለሚረዳ ጥሩ ነው አሁን ኮፒ ያደረግነው ሌላ ቦታ ወስደን ፔስት ማድረግ እንችላለን ለምሳሌ ወደ ኤክሴል እንወሰደው ኤክሴልን ከፍተን ፔስት ማድረግ ብቻ ነው የሚጠበቅብን እንደምታዩት ሴሌክት አድርገን ያገኘነው result እዚህ አምጥቶልናል እንደ ቀድሞ እዚሁ result ላይ right click አድርገን resultውን save ማድረግም እንችላለን በኦራክል concatenation ወይም ቃላትን ማያያዝ በመደመር ምልክት ሳይሆን በእነዚህ ሁለት ቀጥ ያሉ መስመሮች በሚመስሉ ምልክቶች ነው የሚወከለው ይሄ ከSQL server concatenation ጋር የሚለየው በሚጠቀመው ምልክት ነው እንጂ አሰራሩ አንድ አይነት ነው ይሄ የSQL በአማርኛ ትምህርት 6ኛው ክፍል ነበር ይህ ቪዲዮ ጠቃሚ ነበር ብላችሁ ካሰባችሁ ላይክ ሰብስክራይብ እና ሼር አድርጉ ቀጣዩን ክፍል ከዚህ ስክሪን ላይ ክሊክ በማድረግ ወይም ከዩቲዩብ ሰርች አድርጋችሁ መመልከት ትችላላችሁ
ከዚህ በመቀጠል የተወሰኑ ጥያቄዎች በስክሪኑ ላይ ይቀርባሉ። እነዚህ ጥያቄዎች እስካሁን ያየናቸውን ነገሮች እንድታስታውሱ ወይም መልሳችሁ እንድታስቡ የሚረዱ ናቸው። ስለተመለከታችሁ አመሰግናለሁ። ሰላም ቆዩ።